apa berada kita hidup. ከተለያዩ የዓለም ክፍል የተላከለትን ገንዘብ ለመቀበል ተደራሽ የሆነ ባንክ ቤተሰባዊ መስተንግዶ ፍጥነትን ሲያስቡ አንበሳ ኢንተርናሽናል ባንክን ቀዳሚ ምርጫ ያድርጉ። አንበሳ ኢንተርናሽናል ባንክ በዌስተርን ዩኒየን ዳብሽል ማኒግራም ኤክስፕረስ ማኒ ወርልድ ድራሚትና ካኤክስፕረስን ጨምሮ በሌሎችም በርካታ ዓለም አቀፍ ገንዘብ አስተላላፊዎች በኩል የተላከለውን ገንዘብ በመላ ሀገሪቱ ተደራሽ በሆኑ ቅርንጫፎች በኩል እስከ ምሽቱ 1 ሰዓት ድረስ በመስራት ከጆና ድርሶታለን። ለፈጣንና አስተማማኝ የውጭ ሀገር የዋላ አገልግሎት ፍላጎቶ አንበሳ ኢንተርናሽናል ባንክን ቀዳሚ ምርጫ ያድርጉ። አንበሳ ኢንተርናሽናል ባንክ የስኬቱ አጋር።